ግብጾች የሁለተኛውን ዙር የውሃ ሙሌት በተመለከተ የሚሰጧቸው አስተያየቶች ከበስተጀርባቸው እኩይ ዓላማን ያነገቡ ናቸው ተባለ። በዲላ ዩኒቨርሲቲ የታሪክና ዓለም አቀፍ ጉዳዮች መምህር አብዱ መሐመድ እንዳሉት አባይ የኢትዮጵያ ተፈጥሮ ሀብት ነው። ታላቁ የኢትዮጵያ ህዳሴ ግድብም ኢትዮጵያ አቅም የሚገነባ ታሪካዊ ግድብ ነው። ኢትዮጵያም ከግንባታ ጀምሮ ላለፉት 10 ዓመታት ግድቡን በየትኛውም የተፋሰሱ ሀገራት ላይ ጉዳት እንደማያደርስ ለዓለም አቀፉ ማህበረሰብ ስትገልጽ ቆይታለች ብለዋል። የግብጽና የሱዳን መንግስት በአንጻሩ የግድቡን ግንባታ ለማጨናገፍ የተለያዩ እኩይ ተግባራት ሲያከናውኑና ከፍተኛ የሆነ ዓለም አቀፍ ጫናን ለመፍጠር ጥረት ሲያደርጉ መቆየታቸውን ያመለከቱት ምሁሩ ከዚህ ጥረታቸውና ዓላማቸው በተቃረነ መልኩ ግድቡን በተለይም ሁለተኛው ዙር የውሃ ሙሌት በተመለከተ የሚያራግቡት አቋምና የሚሰጧቸው አስተያየቶችም በስተጀርባቸው እኩይ ዓላማን ያነገቡ ማዘናጊያ መሆናቸውን አመልክተዋል። ግብጽ ታሪካዊ ሀብት አድርጋ የምትመለከተው በአባይ ጉዳይ ላይ ሁሌም የምታምራምደው አቋም የማይለወጥ ነው። ሳቢው መነሻውም ሆነ የሀገሪቱ ፍላጎትም ኢ ምክንያታዊና በሞኖፖሊ አስተሳሰብ የተቃኘ ነው። በአሁኑ ወቅት የሚካሄዱ የአቋም መቀያየሮች ማዘናጊያ ናቸውም ሲሉም ተደምጠዋል።